በሩት ዘጋ ነው አንድ 10 ምናምን ነው ምን ሆነ ቢሮ ውስጥ ወሬኛ ሚያውራ አመት ይደርድር እኛ ሰነናል ፍቅር በፍቅር ያፈርሳስበው የሸረበውን እኛ ማውቀናል ማልክተኛውን ሰው በሰው ነገር ምናብቱን ባንዱ ይወታንዱ መንኮነሰረው ራሷ እንዴ ይሄማ የኗይ ነው ሲል አው ትንሽ ግጥሙን ለውጠናል አው ገብቷት ማለት ሰም የለች ሞታለች ነብሷን ይማር አሜን አሜን ገፍቺ ገፍቺ ወስማ እሺ ነብሱን ይማር ተስፋ ይታሳ በጣም ለዚህ ኢንስፓየር ያደረገኝ እሱ ነው እንብላ የሚሉት ሰዎች በጣም እንትን የሚሉት ስለነበረ አንዴ እናት ጓዳ ቁጭ ብለን የሆኑ ሰውዬ በጣም ርቦታል ተስፋ ሰውዬው ደግሞ ምን መሰለ ክትፎ በመናምን በዶሮ ወጥ ነው መናምን አርጎ ነው እና ተስፋ አይቶታል ዶሮ ወጥ መናምን አስጫዋት ነበር አው በጣም አስጫዋት ነበር ሳስበው ምን አጥቂ ነው መሃል ላይ ነው መሃል ላይ አው ድብድብ መናምን ቢነሳም ብዙ አትጎዳ አይ አረለኛ በፊት አናስቅም እኮ ነው እንዴ ህዝብ ብሎ ነው ማቀበለው እንጂ በቃ አርሰት አይ በቃ ራሷ ተመጣለች ኦኬ ደረጀ ያለች በረጃ ስለከ ደረጀ ያለች እኔ ደረጀ ያለች በቃ ኔ ጋር ነው ከዛ ስጭ ስጭ ብሎ ምን ላርገው ሰሰ ተመለሰ ኦኬ አለም ብሬ ናይ ናይ አለም ብሬ ናይ ናይ አለም ብሬ ናይ ናይ ይያለ ራሷ እንዴ ይሄማ የኗይ ነው ሲል አው ትንሽ ግጥሙን ለውጠናል ሰላም እንደምን አላችሁ ተመልካቾቻችን እንኳን ለብራና መስቀሉ በሰላም አደረሳችሁ ዛሬም በጀግና መፍጠር ከዛሬ ጀምሮ ለተከታታይ ክፍሎች አብሮን የሚቆይ ፍንድቅ ፍልቅልቅ የሚያደርግ የሚያዝናና እንግዳ ጋብዘናል እንግዳችን የፊልም ተዋናይ ነው አያስቅም ይፈልጋል ሰርግ ከአሜሪካ የባልጋብቻ ወደ ገደለው ሰኝኮ ነውጥ ባለቀለም ልሞች ሁለት ባለቀሚስ ሌባና ሌባ የተሰኙ ፊልሞች ላይ ተውኗል ማን እንደሆነ መገመት ካቃታችሁ ልጨምር ደራሲም ነው ትዝታ ሲጨለፍ አንዳንድ ነገሮችና ሌሎች በቅርቡ ደግሞ የሚሊየነሩ ፍዳ የተሰኘው መጽሐፍ በኢትዮጵያም በአሜሪካም አስመርቋል እንዲሁም ምጥ የተሰኘውን አዲሱ መጽሐፉን ለመውለድ እያማጠ ይገኛል ላለፉት 34 አመታት በኢትዮጵያ የስታንድ አፕ ኮሜዲ እና የኮሜዲ ሙያ ዘርፍ ውስጥ እጅግ ብዙ ሰርቷል አስቋል አዝናንቷል አስተምሯል በኢትዮጵያ የኮሜዲ ንጉስ ብዬ የምጠራው የሙያ አባቴ ሜንቶሬ እንግዳዬ ኮሜዲያን ደረጀ ኃይለ ድርዬ ድርዬ ባንደና መጣ ድርዬ ባንደና መጣ ድርዬ ባንደና መጣ ባንደና መጣ ደሬ ለኔ የሙያ አባቴ ሜንቶሬ ወይ ሜንቶር ማለት እኔ በአማርኛ ቀጥታ ቃሉ ባይገኝለትም ግን መንገድ መሪ ፈራሲያጅ አናጺ ሚያንጽ አናጺዬ በሙያዬ ኢትዮጵያ ውስጥ አንተ ነህ ደርዬ ምክንያቱም ሁሉ ጊዜ በተደጋጋሚ ያገኘሁት ሚዲያ ምለው ነገር አለ በሙያ ክብርን እንደተጠበቁ እንደተወደዱ እንደተደነቁ አመታትን መሻገር የሚያስተምረኝ የቅርብ የሙያ አባቴ አንተ ነህ አክብረህኝ ትላንት ምልህ በእድሜ ሳይሆን በስራ ትላንት ተፈጥሬ አክብረህኝ ግን ለትውልድና ለሀገር ቁም ነገር ለማጋራት ሌሎች ጀግኖች እንዲፈጠሩ ሌሎች ጀግኖች እንዲፈሩ የህይወት ጉዞ ሁሉ ተካፍለን እዚህ ድረስ ለመጣ እግዚአብሔር ያክብርልኝ እኔም ምለው አንተ አሁን ትላንት ነው ያልካለው ግን ትላንትና በዚህ ሙያ ውስጥ ገብተህ ግን በጣም ዘመን ተሻጋሪ የሆኑ ስራዎችን የሰራህ ገና ብዙ ነገር ያሳየህና ብዙ ነገር ልታሳይ የምትችል መሆነን አቀመህን ያሳየህ በመሆነ በጣም የበዛ አርናቆት ለኔ ሰጠህኝ እንጂ ከኔ እጅግ በጣም ካንተ እጅግ በጣም የበዛ አርናቆት ምስጋና ያለኝ ሰው ነኝ ምክንያቱም እንዲህ የሚያስተውል የሚያዳምጥ የቀደመውን የሚያከብር ትውልድን የሚያስፈልገውና ብዙ ሰው ካንተ ሊማር ይገባል ባይ ነኝ ካንተ ብዙ ነገር ሊወስድ ይገባል ባይ ነኝ እዚህ ጋር ቀድመን ስለሰራን ወይ እንትን ስለአለምና ምን ሳይሆን በዚህ ሙያ ውስጥ እስካለህ ጊዜ ድረስ እዚህ ሙያ ውስጥ አስተዋጽኦ አድርገዋል ለፍተዋል ደክመዋል ጥረዋል ግረዋል ወጥተዋል ወርደዋል
ስለዚህ ይሄ ነገር ይገባቸዋል። ቢያንስ ምንም ነገር ባይኖር ምስጋና ማወደስም ማርነቅ የሚገባል ብለ ይሄን ስትናገር ከኔ በጀርባ ያሉ በዚህ ሙያ ውስጥ ያሉ በሌላ ሙያ ውስጥም ያሉ የለፉ የደከሙ ሊከበሩ እንደሚችሉ ሊወደሱ በቃ ቦታ ሊሰጣቸው እንደሚችል የምታስተምር ነህና የኔ የበዛ አድናቆት ነው ያለ። አመሰግናለሁ ደርዬ። ደርዬ እንኳን ደህና መጣህልኝ መድጋቢ። ወደ መጀመሪያው ጥያቄ ሄዳለሁና ወንድምህ ለምን ስንታየው ተባለ? አንተ ስለም ደረጀ ተባልክ? ምዝገርመነ ከዛ ከኔ ታላቅ ደሞ ታሪኳ የምትባል ነበርችና እናቴ በመክንያቱ ነው ሰም የምታወጣው። እሺ ታሪኳ የተባለች መጀመሪያ ስለሆነችና ታሪክም ስለሆነችና ከዛ እኔ ተወለድኩኝ እኔ ደረጀ ተባልኩኝ። ተደራጀ ነገር አለ መሰለኝ በቃ። ስንታየው ግን እናቴ እርጉዝ ሆና የውሃ በሽታ አመማትና እሺ ከዚህ ጋር የተቀደደሽ በጣም ውሃ ትቀዳ ነበር እና እሱ ዛውስት ነው ዛውስት ይገላበጣል። እንደገና ደግሞ ከዚህ የተቀደደች ውሃ ይወጣል ከዚህ እንትን እየተባለ ውሃ ይወጣል እርጉዝ ሆና ማለት ነው። ከዛ እሱ ተሰፍቶ ነው በ9ኛው ወር የተወለደው። ከዛ ስንታየው አለችው በርግጥም ስንተነካ ሳይቷታል በከራ ሳይቷል ግን በሰላም ተወልዷል። አዎ እንኳን ማርያም ማረቻቸው እናት በጣም ደስ ይላል። አሁን ደሬ ኮሜዲ ጀመረው በ79 ነው በ79 ዓመት ምረት ነው ማለት 79 ገባን አንኳኳች አንኳኳች በሩ የጀማመርክ ሰሞን ይሄ ነገር አድጎ ተተኩሶ እዚህ ደረጃ እንደምትደርስ እርግጠኛ ነበርክ? እየተጠራጠርክ ነው የጀመርከው? አይ የዛን ጊዜ እኮ በቀላል ምሳሌ ልስጥ። እሺ አንድ ጋራጅ የገባ ልጅ በአንድ ጊዜ መካኒክ አሁን ብሎን እያቀበለ መፍቻ እያቀበለ ክሪክ እያቀበለ ምን እያቀበለ እያየ ምን እንደምትሰራ እያየ እያየ ቺፍ መካኒክ ሆናል። ትክክል። እና ያኔኛ ሰንገባ አንኳኩተን እያየን ንልመን እያየን መፍቻ ሲያቀብሉን ክሪክ ስንሰጥ እንደዚህ ያልናደግንና እዚህ ሙያ ውስጥ ጥልቅ ብለን ገባን እንጂ መጀመሪያ ላይ እኔ እንደዚህ ደረጃ ላይ ይደረሳል በደሞ ወይ ደሞ እንዲህ ነው ይሄን ለመስራት ነው በየ አቀጀም እናምንም እንት ያልኩት በፊት ኳስ ተጫዋች ስለነበር ኳስ ተጫዋች ነበር በጣም ኳስ ተጫዋች ነበር። ሳስበው ነው መሃል ላይ ነው መሃል ላይ አው ድብድብ እናም ቢነሳም ብዙ አትጎዳ ዳር ላይ ከዝቡ ከገባ ምንም ነገር 7 ቁጥሩን 11 3 እና 2 ቁጥሩን ነው ይመጣ መሃል ላይ ነው ጸብ እንኳን ቢፈጠር ከዳኛው ጋር ሆነ ጥበቃዎቹ ምንም ዳኛው ጋር ሲመጡ አንተም ዘው ዳኛው ጋር አብረ ስለምትሆን በዛ ሳይው ኳስ ተጫዋይ ስትሆን ሌሊት መነሳት ትሬሊንግ አለ። ከዛ ከትሬሊንግ ቋሚ ተሰላፊ ለመሆን ፍዳ ተበላል። ከዛ ገብተ መሰበር አለ ምናምን አለ። ባሳይች አንድ ጣት የተሰበረችው በኳስ ነው የግሪ። አዎ ሳስበው ጣጣው ብዙ። እሺ እቺ ኮሜዲ እቺ ካለች ምናልባት 11 ሰዓት ተነስች ምን አሮጥ አልኩና እጥፍ ነው እንጂ ዋናው እንትኔ ኳስ ነው። አሁን ኳስ ያስኩ ማለት ህዝብ ብሎ ነው ማቀብለው እንጂ በቃ አዎ አርሰት አይ በቃ ራሷ ትመጣለች እንጂ ኦኬ። ደረጀ ያለች በረጃ ሲለቀ ደረጀ ያለች በቃ እኔ ጋር ነው። ከዛ ስጭ ብሎ ምን ላርገው ስሰጥ ተመለሳ። ኦኬ በኋላ አይ መተት እርግጫ ምናምንም ስላለ ተውኩት። በዛም ግን እንጂ ኳስ ተጫዋች ነበርኩ። አሁን ብዙዎቹ ብሔራዊ ቡድን ተጫዋቾች የኔ ጓደኞች ናቸው። እነ ኤርሚያስ ተፈሪ እነ ቡንግ ብሔራዊ ተጫዋች የነበረው 43 ቀበሌ ነው እኛ ሰፈር ያለ ማን ነበረ ጸጋይ ባቲ እነ ፍላጎት ደምሴ አሁን አሜሪካ ነው ያለው እነሱ ጋር ተጫውተ እነሱ በቃ ብሔራዊ ቡድን ምናም ደረሱ ምናምን እኔም በቃ ብሔራዊ ተጫዋች ነኝ። ተጥፈለ ግን በጣም የሚገርም ነው በኢትዮጵያ የኮሜዲ ታሪክ ለመንገስ ይችላል። ስለዚህ አረ ይሄን ቃል ተው እና ለምን ባሉበት ይሄን ማውራት ይከብዳል። አይ ቢሆንም ለኔ ያው ከበደ አንድን እንደ ለምን እጅግ በጣም ትልቅ ድንቅ ነገር ነው የነበራቸው አቅም እና እንግዳ አዘር ተካ እና አስረስ ወከለ እነዚህ ሁሉ እንዳሉ ነው። አንተም ግን በኮሜዲው እንግዲህ ለኔ ኢትዮጵያ ውስጥ የኮሜዲ ንጉስ ብዬ ነው አንተን የምቀበለው ከድሮ
መረጋጋቴ ሳላቀም ጀምሮ ምናገረው ነገር ነው ይሄ ዛሬ ስለማቀ ኢንተርቪው ስለማረግ ምናምን አይደለም አይደለም ስለዚህ ይሄንን መካድ አንችልም ዛሬ ተማሪ ያለ ስራዎች ሞካክራል እኔ አሁን ተማሪ ያለው ቤት እናቴ ለመርዳት እንጨት ሸጭ አቃለሁ ዳቦ ሸጭ አቃለሁ አንድ ሳምንት የቀን ስራ የሰራሁበት ጊዜ ሁሉ ነበር አይ ተማሪ ያለን ምንም በቃ ትምርቴን በደንብ እንድማር ብቻ ነው ቤተሰብ ከቤተሰብ ያለነውን በሙሉ ትምህርት ጥሩ ሆነን እንድንቀጥል እንድናድግ ነው እንጂ ምንም ተጓዳኝ የሰራሁት ነገር የለም ኦኬ ምንም ነገር አልሰራም ሞልቀቅ ብለና የተማርኩ ሞልቀቅ ብለን ነው ደሞ አጋጣሚ ሆኖ ደሞ እኛ ሰፈራችን አካባቢ ለገዳዲ ሬዲዮ ስላለ እዛው የተማርኩ ይያለ ለገዳዲ ሬዲዮ ሄደን እንዴት ዋላችሁ ተማሪዎች ሲባል ለ77 ብር 50 ይሰጣና እሺ መጀመሪያ ደሞ ዚያኔ ነውና 7 ብር 50 ምናምን ደና እግዚአብሔር ይመስገን ላላችሁበት አዎ 7 ብር 50 ትልቅ ነው ታዲያ ያኔ ታዲያ 7 ብር 50 ነው በቃ በረባ ባረባው ደና እግዚአብሔር ይስልስ አያስተማሪው በቃ ስገባ ስገባ ብቻ ነው ብዙ ብር እንዳልነውስ ያኔ እነዛን ብሮች ያጣራቀምን በቃ ዝም ብለን ቤትም ምንም ስለማይፈልጉ እሷን ብር ይዘን በነጠላጫማ በቁንጣ ሱሪ ካፌ ሜክሲኮ ጋል በቃ ቡና ወተ ታዘን በቃ የመጀመሪያ ደሞ ዝንዶ ሰርክ ማለት አሃ ገብተን ቁጭ ወለ ሜክሲኮ ውስጥ ሰውን ይያየር ምናም ሪሰቨር ነው ኦኬ ና ለገዳ ሬዲዮ ነው የመጀመሪያ ደሞ ዘኔ ነው ደሞ ዘተገኘው ሰራው ስራ ራሱ ያርት ነው ማለት ነው አዎ ደና እግዚአብሔር ይመስገን ነው ይውስታውን ላል አንዱ ሰው ሳይለኝም ደና እግዚአብሔር ይመስገን እኛ ትምህርት ሳይከፈለን ነበር ምን ነው አንተ በጣም ድለኛ ነህ አዎ ለገዳ ሬዲዮ አሁንም ማለት ትምህርት በሬዲዮ አዎ አለ ኦፍ ኮርስ አሁንማ በቲቪም እየመጣ ነው ደሬ አሁን ኮሜዲው ሲጀመር ማለት ነው እንዴ የመጀመሪያዎቹ የኮሜዲ መድረኮች በተሰብ ነው ቀበሌ ነው ክበብ ነው ከዛ ቢግ ምትላ ትልልቅ ምትላቸው ስቴፖች ኮሜዲው ላይ ልፍ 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 ተብለው ኢቲቪ ያ ከደረጀ ጋር ማነው ከሀብቴ ጋር ምናያቸው ስራዎች ጋር የነበሩት ስቴፖች እንደው ምን ይመስላል ሰፈር ነው መጀመሪያ ሰፈር እኮ ነው የሚጀምረው መጀመሪያ ኮሜዲ መሆነን ወይም ወደ ኮሜዲ ማድላትህን ወይ እዛ ቤተሰብ ውስጥ የኮሜዲ እንትን ውስጥ ማኖርህን ምታቆቆ ሰፈር ውስጥ ከትውልድ ተለቀን ስንመጣ ተሰብስበን እዛ ጋ ስታወራ አድማጭ ካለ ነገ እንዲያዳምጡህ የሆነ ነገር ፈልስፈት መጣል እዛ ጋ ስንደመጥ ጊዜ አሃ እቺ ነገር ለካ አድማጭ አላት ምናምን ነገር ትውልድ ይሄዳል ትውልድ ቤት ክፍል ውስጥ ያማርኛ አስተማሪዎች በዚህ አጋጣሚ ሁሉንም ይሄን ድል እየሰጡ አምስት ደቂቃ ድል እየሰጡ ነው ወደዚህ ሙያ እንደገባ ያረኩት ክፍል ውስጥ አዎ ክፍል ውስጥ እንት ስለ ይሄ ነገር ለምን አያድግም ተባለና ትምርት ቤት የወላጆች ቀን ላይ ምናምን ስቴፕ ነው የነገርኩ አዎ የወላጆች ቀን ላይ ስንል ከዛ ቀበሌ ኪነት ተፈጠረ አሃ ቀበሌ ኪነት ውስጥ ደሞ ተሰራለ እዛ እየሰራ ከፍታ ኪነት አለ እሺ ከፍታ ኪነት ምናምን ነው ሲባል ከዛ ኢትዮጵያ ቴሌቪዥን ማስታወቂያ ምናምን ነገር ወጥቶ እዛ ደውለው ሲነግሩን እዛ ሄደ ሾዳደርንና በቃ ልክ እንደ አረንጓዴው ጎርፍ ካንድ እስከ 3 ወጣን ማን እኔ ሀብቴና ታገር ሰይፉ አረደው አንድ ላይ ነው ተቀጠርን ወይ ወድ ታገር አይ አብረን ነው ተቀጠርን አልነገረኝ ታገር ባለፈው መጥቶ ነበር አዎ እሱ ብዙ ጊዜ ይረሳል የልጅ አባት ሲሆን ይረሳል እንጂ አብረን ነው ተቀጠርን ምን ነበር ፈተናው በኦዲሽን በቃ ማይም እንትን ታረጋለህ ርዕስ ይሰጣል በዛ ላይ አክት ማድረግ ነው እሺ እንደገና የመጻፍ ችሎታ እሺ እሱ ነው በመንነት ተቀጠራችሁ ፍሪላንስ ምን ፍሪላንስ ኮሜዲ መስራት ኮሜዲ አዎ ለምን ኦልሞስት ወደ አሜሪካ ሊሄዱ ፕሮሰስ ላይ ናቸው እሺ ስለዚህ በእነሱ ግር ገባን እሺ ማረሰው መቼም ማረሰው ለምን እናለባቸው ያን ስቱዲዮ ያንን እንትን እንግዳ ዘር አድምቀውት እኛ ተቀጠረን ለመነ ሲመጡ እዛ ካሜራማኖቹ ፍሎር ማኔጀር ምናምን በቃ ለነግራርች ለመነ እንት እንደሚያረጋቸው እኛ ተቀጠርን ገባን እንዲ ነው የሚያውን ገና አዲስ ነገር እንደኛ ስሩ ይቱ ጋር መስሩት እሺ እንዴ ቶሎ በሉ እሺ ይቱ ጋር እሺ እሺ ጀምሩ ጨረሳችሁ እንደዛ ብለን እንጀምራለን ጀራሳቹ የተባለ ሙራይ ነካ አው እንደዛ ብለ አይ እና ለምን ለያው ሰቅለውት ነው እና አው እኛ ገና ጀማሪ ነን እና ስለዚህ ያንን ደሞ መቻል አለብን እነዛ ቦታ ለመدرس ያን መቻል አለበት ስለዚህ ወደ ሰፈር ስንሄድ እንደዛ ካሜራ ማይቀርጹን እንዲስቁ እንዲምንድን ማረጃ አለብን እያለን ነው ከዛ
15 ሳንቲ አለ አውቶቡስ በግር ነው ምን ይለው ከማዘጋጃ ቤት እስከ ለደታ በግር ያ ይሰው እንዴ ነው ያለንን እንዴት ነው እናስቀው እሺ እና በቃ በሱ በጣም አሳድጎና ግን በቃ እነሱን ይያለን ከዛ ለመርንና ወደ ላምባታ ስንሄድ እዛ ጋር ያሉት ሰዎች መጀመሪያ ማሳቅ አለባቸው ኦኬ ከዛ ብዙሃኑ ችግር ይለው ትክክል እዛ ጉዳው ጋር ያለው ሙያተኛው ካልሳቀ ያም ያ የብረተሰቡ አካል ነው ትክክል ሶ ይሄ ሲዝናና ነው ሶ ያንዳንዷን ነገር ምን ሰራው ከካሜራ ጀርባ ያሉት ሰዎች ማሳቅ አለባቸው መጀመሪያ ሰራቸው እሱ ከዛ ሳቃቸው እዛ ሰዎች አዎ እንዴ በስንት ሳምንት ፈጀባችሁ ነው ሰላ? አይ አመት አመት ፈጀ። አመታት 79 ነው የጀመረው። ውጭ ያለው እየሳቀ ራሱ እነሱ አይስቁ። አይ አረለኛ በፊት አናስቅም እኮ። ነው እንዴ? ማዘር ራሱ አንደ ኡ ደውተውት እኮ ነው የምትለው። እሺ ኡ ነለመነን አይታ እንዴ? በቃ የዝም ቦታ ስንሄድ እኮ እሺ እነዚህ ችኮች። እሺ እንደዛ ተብለን ለአመታት በልፋት ነው የመጣውና ይሄ ሙያ ቀላል ሙያ አይደለም ተለፍቶበታል ተደክሞበታል እና ያንን እጅ ባለመስጠታችን ባለመደንገጣችን ይልቅ እንዴት ነው ይሄን ማሸነፍ ምን ይችላል የሚለውን ነገር በመያዛችን ያው እዚህ ጋር እንተጋኝታችሁ በቃ ወይኔ ደሬ እግዚአብሔር ይመስገን ግን እኔ ብሆን ማለት ነው ደሬ እነቱን ለመናገር ሁለት ሶስት አራት ካልሳቁልኝ ተስፋ ምቆርጥ ይመስለኛል ማለት ከባድ ነው በተለይ ሳቅ ሲሆን ሌላ ነገር ቢሆን እሺ ቀልደ ካልሳቀሰው ያሳቅቃል እና 3 4 ሲሆን ይከብዳልና ለብዙ ወጣቶች ትምርት ይሆናል ብዬ አስባለሁ ይሄ ነገር ለምን እንደው ተስፋ አልቆረጣችሁት እንዴ አመታት አንደኛ በሶስት ነገር ተስፋ አልቆረጥም አንደኛ ኦሬዲ ተቀጥረናል በንሰራም ባንሰራም ደሞዝ ነው አለዚና እሺ ሁለተኛ እነ ለምን እዚህ ጋር ያደረሱት ከሃ ጀምሮ እንደሆነ እናውቃለን ስለዚህ ተስፋ መቁረጥ የሚባል ነገር እኛ ጋር እንዳይኖር ወስነናል እሺ ሶስተኛው ደግሞ ከተሳካ እንደነ ለማን አሜሪካ እንደምንሄድ ስለምናውቀው በእነዚህ በሶስት ምክንያት ተስፋ አልቆረጥም። ይገርም ነው። ማለት ቢሳካ የሚገኘውን ድል የስኬቱን ጫፍ አይታችሁታል። ከተሳካ እዛ ድረስ ነው የሚሳካው ሌላ ሙያ ውስጥ ገብተን በቃ አንታከለ። አዎ። ያለ ሙያ እንዴ ያለ ሙያ ሌላ ቦታ አልገባም። በጣም ይገርም ነው። ኳሱም ይቀር ያው ስብስብራ ስላለ። እሺ የመጀመሪያ ቀን ሲስቁላችሁ ምን አላችሁ? መጀመሪያ ቀን ሲስቁልን እኛ እንሰራና በቲቪ ህዝብ ያለበት የመዝናኛ ክበብ አቀበሌ ማንነታችን ማንንም ያቀም ኋላ ገብተን ነው ቁጭ ብለን እናያው እሺ እና ዛ ቁጭ ብለን ነው እናያው እሺ የተወሰነ ሰው ሲስቅ ምናምን ነገር አቀጭ በዚህ ስታይል ኦኬ ያስፈልጋል ብለን እንሄዳለን እሺ እና በዚህ ተክለማለት አካባቢ ወደ ጎላ ሚካኤል እኛ ሰንጋተራ ልደታ አካባቢ የህዝብ መዝናኛ ክበቦች ያቆናል እሺ መጥቶ ዛሬ አለ ማለት ነው። ደርተንና ጠግስንል በቃ አለ ማለት ነው። እየተጫወተ ሰው ድራፍቱን ምንም እየጠጣ ቴሌቪዥኑን ነው። እሺ በመዘንዛን ነው የሚቀረው አለ ማለት ነው። ይያለ ለመዱ። እሺ እኛ ሰፈር እንደዚህ ያስለመደ። እሺ ከዛ የሰፈር ሰው ወይም እኛ አካባቢ ያለ ሰው ይሄንን ሲለምደው በቃ አሪፍ እየሰራም በቃ በዚህ ከሳቁ ከዚህ ደግሞ ትንሽ ከፍ ብትልስ ይያለን ራሳችንን ለወጥ ይገርም ነው ምንም አይገርም አረ ይገርማል ደሪ ለአመታት ይገርም ወይ ለአመታት መጽናት ደስ ይላል ይገርም በቃ አንተ ካሰብክበት ይሄንን ነገር አፈካውለው ብለህ ካስክ መስራት አለ አሁን ኃይለ ገብረስላሴ ከበቆጅ ዓለምን ያስደምማል ያለ ማን ነው ማንም ግን የት ነው የጀመረው እዛ በቆጅ ነው የጀመረው በቆጅ ከቤቱ ትምርት ቤቱ የሮጠ ሰዓት እንዳይረፍድ በዛ እኮ ነው ሯጮ ደሪ አሁን እንግዲህ ኮሜዲያን ሆናችሁ ከሀብቴ ጋር ኢቲቪ ላይ ስራዎቻችሁ ማሳቅ ጀመሩ እና እኔ የታዘብኩት ምንድነው ሃይ ስኩል ሆኜ በጣም በየሳምንቱ 3 4 ስራ በሳምንት ነው የምታቀርቡት ብዛትና ጥራት ነበርው ስራችሁ ጥራት አለው ግን ብዙ ነው በጣም ነው የምታመርቱት በየሳምንቱ ነው የምታመርቱት በየሳምንቱ እና አንዳንዴ ብዛትና ጥራት አብሮ አይሄድም አንዳንዴ ወይ ትንሽና ጥርት ያለ ወይ ብዙና ጥርት ያላለ ነው የተለመደው በመርት ብዙ ጊዜ አፍሪካ ውስጥና የናንተ እንደዛ አሪፍ ሆኖ ብዙ ሊሆን ሲችል የጊዜ አጠቃቀማችሁ እንዴት ነበር እንዴ ነው ታይሙን ማኔጅ ያደርጋችሁት እኛ በምን አይነት ፕሪንሲፕል አለ መሰለ በጣም ከበዛ 10 ደቂቃ ነው እሺ ካነሰ 6 ደቂቃ ነው እሺ እና 6 ደቂቃ ውስጥ የሚያልቁ አራት የተለያዩ ኤቨንቶች እንሰራለን በ10 ደቂቃ የሚያልቁም አራት የተለያዩ ነገሮች በአንድ ረሰ ጉዳይ እሺ ያጠረበት ምክንያት ምንድነው
ዛሬ ልናገር። እሺ። ወይ ደረጀና አብቴ መጥ በማማን ነው ማለት ስለን ጨርሰናል። ይሄ ደግሞ መጥ ደግሞ እነዚህ ይሲል የለም። ኦኬ። ለሚወደንም ለሚጠላንም ባጭር አናንዛዛበት ያኛውም እንደናፈቀ በቃ ሳምንት አው ምን ሳን ላይ በቃ እኔ መርዶይቶሰ ሁለቱን አይቻለሁ አይደገበም እንዳሁኑ አዛ ያረገም ያኔ በሳምንት አንዴ ከዳ ካመለጠ አመለጠ ነው። ስለዚህ ይሄ ናፍቆን የነበረው ሰውዬ በሚቀጥለው እሁድ ሰዓቷን ያቃታል። ያ የሚጠላን የነበረው ዘርም ሲል የነበረው ምርመራ እንላለን ምርመራ በሚል ስር እንሰራዋለን። የመጀመሪያው ፍርድ ቤት ቀጥሎ ሐኪም ቀጥሎ ፍርድ ቤት ቀጥሎ እንትም። ኦኬ። አንተ እንዳልከው እንደምትለው መጀመሪያ ላይ ትንሽ የሚያስቀው፣ ሁለተኛ የሚያስቀው፣ ሶስተኛ በጣም የሚያስቀው፣ አራተኛ ፓንች ላይኗ በጣም አሪፏን እናረግና መነጋገር የምትሆነው አራተኛው ናት። ኦኬ። አራተኛው ላይ ጋር ወጭዋ ላይ ሰው በስማ ማረውን ጠብቅ እንጂ ምንም አይደገም ነገር ምናምን ነው አይደገም። ስለማይደገም ነው ጣፋት ነው በቃ ለጣፋት ነው አይደገም አንድ አይተ በቃ አለ። አዎ። ስለዚህ በቃ መጀመሪያ ኮሚትድ መሆን የምትሰራውን ስራ በቃ ለዛ ነገር መሰጠትን አወቀ አይደል? በቃ ለዛ ነገር ከተሰጠ በቃ ያንን አክብረ ስራው ካከበርኩ ሰው አከብራለሁ። በዛ ምክንያት ሰው ሙሉ ጊዜ ተሰጡ ነበር። አዎ። ምን ሌላ ምን ስራ አለ አይደል? ከጧት ወፍተን ጫጫ እስከ ማታኮ ኮሜዲ ነገር ስንፈልግ ነው ምንሉ። ኦኬ። እንዴ በቃ ዛፍ ላይ ምላከው ሆነ ወታ ምገኝ ሁሉ እስኪ መስል ድረስ ማለት ፉል ታይም ስራችን እሱን ነው የምንሰራው። ከቲቪ መታገኘው ብር ትንሽ ነው ግን ፊድባኩ ከህዝቡ መታገኘው ነገር ምናምን ከሚሊየን ብር በላይ ነው። በቲቪው ስክሪን ምክንያት ስራዎች አሉ። አዎ። ካራማራ ሆቴል ስራ ተቀጠረ። አይቤክስ ሆቴል ሰርተናል። ብሉ ናይል ሰርተናል። ሃይፋስ ባንድ የሚባል ሰርተናል። ከዛ መጨረሻችን ክራውን ሆቴል። ከዛ በቴሌቪዥን የሚያገኝ የሚያቀን ሁሉ አሁን ደረጀና አብቴ ካራማራ ወይም ሰንፍላወር ሆቴል አሉ ከተባለ ልጆቹን ይያዘን ይመጣው። ሶ በቴሌቪዥን ምን ሰራው ልጆቹን ያማከለን። እሺ። ስለዚህ ልጆቹን በሐላል ይዟቸው ይመጣል። ምን ጫውቶን እናውቃለን። ከነቤተሰብ ይመጣል። ለቤተሰብ የሚሆን ነው ምን ሰራው። እና እዛ ጋር ሃይሊ ፔድ ነው በጣም በደንብ የሚከፈለ። ስለዚህ ቲቪዋ ለኛ ምን ተቀመችን ማስተማሪያችን። በቃ ስለዚህ እዚህ ምንም ብትሆን ምናምን ነገር አነሰ ምናምን ነገር አለቆቻችን ወይ ዚወር ሲሉ ትግሪ ለሚዛን ግዜ መመሪያ ኃላፊዎች የሚወስዱት እኛ ምን ነው ክራውን ዋ ታዲያስ ስንታልኝ ነው ታና ለዛሬ ማናዘዝ ነው ስራ ምንም ማረጋይዛን ካራማራ ገና سنቀጠር ገና ስትቀጠሩ ገና ካራማራ ናይት سنቀጠር ምን ሰራው ሐሙስ አርብ ቀዳሚ ይወር ነው ምን ሰራው። እሺ። አራት ሰዓት በፊት ጨርሰን እንወጣለን። አራት ሰዓት በፊት አራት ሰዓት በኋላ ሰው ሞቀ ስለሚለው ምንም አያዳምጥም። ከባድ ነው። ታሙሳውን ካራማራ 1100 ብር ለኔ አራት ቀን ሰርተን ማለት ነው 1100 ብር ለሀብቴ። ከዛ በስንት አመት ምረት ማለት ነው? እኔ በዛ 80ዎቹ አርሊ 80ዎቹ። ከዛ እኔ አራት እና ሁለት ቢራ ሀብቴ አራት እና ሁለት ቢራ እንግዶች ቢመጡልን እንግዳ ቢመጣ ሃፍ ፕራይስ ነው የሚከፍሉት። ይሄ ሁሉ ፋሲሊቲት ተደርጎልን ሽልማት አለ ደግሞ ለኮሜዲ። አዎ። እንደ ዘፋኝ እንዘፍናለን እኮ። አዎ ተዘፍናለን ምክንያቱም ስናይ እኛ ቀለደን ስንወርድ ዘፋኞቹ እስክስታ ምናምን ለምን አንዘፍንም አለና የነፍሳቸውን ይማረው ያርጋው ወዳሶን ዘፈን አጣና እትኛው አለምብሬ ናይ ይያለን ማለት ነው። አሁን ከቅድሙ አይ በጣም ደስ አለኝ። አይ አሁን ከቅድሙ አይ በጣም ደስ አለኝ። የማህት የሞተ መሰለኝ። አለምብሬ ናይ በቃ እንደዚህ ያለን ይያዝን ሽልማት እዛ ከነካፈል ምናምን ሲሉ ይሄ ብቻችን ነው የራሳችን ፈጠራ ነው። በዛ ገንዘብ ያገኘን ቻፓ ምናምን አለ ምን ትግሬ ኢትዮጵያ ቴሌቪዥን የፕሮሞሽን ደሞ የውቀት ቤታችን ያስተማሩን ሰው ዘንድ ያቀረቡን
ሰው ዘንድ ህዝቡ ሁሉ እንዲወደን በመላው ዓለም ህዝቡ እንዲወደን ውለታውን ይሰራልን የኢትዮጵያ ቴሌቪዥን የሥራ ባልደረቦች አሁን በህይወት ያላችሁ በህይወት የሌላችሁ ነፍሳችሁን ይማር ከፍተኛ አስተዋጽኦ አርጋችኋል አብቴም ሞቶ ያመሰግናችኋል በጣም ባለውለታችሁ ናችሁ በጣም እናመሰግናችኋለን እንግዲህ እንደው ይሄንን ክፍል ለማጠናቀቅ አንድ ሁለት ጥያቄ ይችላልኛል ሰርተን ገምተን ታየን ያው ገምተን አሀ ይሄን ፓርት 1 ነው የምትለኝ እሺ እሺ እንደው ፓርት 1 ለማጠናቀቅ ሁለት ጥያቄዎች አሉ የማደዳው ፀሐይ ብራን ሲሆን ምድርና ሞላ ባለ በህይወት ጉዞ ውስጥ ለነፍሶት ከተራረ ወዶ ከምንጩ ሲቀዳ በነፍስ ወርካታ ዳሬ በህይወት በኮሜዲ ስራ የህይወት ጉዞ ውስጥ ስራህን ስራችሁን ሊያበላሽ የሚችል ሊያፈርስ የሚችል ሐሜት ጥቃት ምን እንቅፋት ደርሶ በያቃል የሚያጋጥምስ ከሆነ እንዴት አለፍከው እንግዲህ አንድ ሙያ ውስጥ ስትሆን የመሸነጋገን ነገር አለ አንተ ነህ አሁን ነገሩን በሩን የከፈትከው በትክክል ደረጀ በጣም በጣም አይህ ነበር ትምርት ቤት ይያለው ምን ይያልከው የልብህን ከልብ የተናገርከው በየሚዲያው የምትናገረው ማለት ነው ይሄ ማለት ቀንነት ከዚህ ይጀምራል እኛ በነበርንበት ሰዓት ፈገግታዎቹ ሁሉ ደስ ይላሉ ታላልዴ ሰላም ነው እንዴና ባስባ ምናምን ነገር አለ የሚያደንቁ የሚወዱ እንዳሉ ሁሉ አንድ አይነት ሙያ ውስጥ ስትሆን በተለይ አብረህም ሰራ ከሆነ ጥቂቶቹን አይመለከትም አብዛኛው ደስተኛ የማይሆንበት ሁኔታ አለ ኦኬ ደስተኛ አይሆንም ቀስ ይያልክ የጎመራ ስትመጣ ቲፎዞ ወይም ደሞ ኦዲየንስ ስታገኝ ምናምን የውሸት ፈገግታ ነው የሚያሳየው ስፔሻሊ ሙያ ውስጥ ያለው በቃ አዳ በስማ ምናምን አይ ውሸት ነው እና እኛ አንድ ጊዜ ኢትዮጵያ ቴሌቪዥን ይያለን አንድ ከውጪ በብዕር ስም እየጻፈ ደረጀና አብቴ በቃ በፍጹም አይችሉ ማቆም አለባቸው ምናምን ብሎ የሚጽፍ ነበር ነፍሱን ይማራው ሞቷል ምን ለኔ የሚጽፍ እዛ ጆሮ ምናምን የሚባል ፕሮግራም ነበር ምንድነው ጆሮ ያለው ይስማ የሚባል ፕሮግራም እሺ ሬዲዮ ላይ አርበ ቴሌቪዥን ቴሌቪዥን አዎ ሐሙስ ይልካል የዛፈ አለቆቻችን ትብሉ ስለናንተ ይጻፋለሽ የሚያስተምር ከሆነ ይቅረብ ነው ምንለው ግራቱም እኔ ላልሰደብ ነው እንዴ ስራውን መስራው መሰደብ አለብኝ ካልተሰደብክ ደግሞ በፍጹም ደግሞ ምንም ነገር ካልተቀረጸ ካልተላገ ምን ካላለ ወደ ቦታው አይመጣም ትክክል ሶ በትክክል ሚተችና ገምቢ ወይም እኛ ያላየነው የሚያይ ከሆነ መቅረብ አለበት አለቆች አይ ተራ ስድብ ነው ምናምን ይሁን እኛ እሱ አይደለም የገረመን ደብዳቤውን እየተቀበለች የምታመጣ ሰራተኛ አለች እሺ እዛ መስሪያ ቤት አብራን ያለች ማለት ነው በር ላይ በቃ ሞባይል የለም ምን የለም ብቻ ሰዓት አለ ይሄን የሚነገረን ከስንት አመት በኋላ ከስንት ጊዜ በኋላ አለቃችን ነው አይ ማና የሆነ ቅርብ አለቃችን አይደለም ዝም ብሎ የሆነ አለቃ እንደዚህ እኮ የሚጽፈው እከሌ ነው የምታመጣው ደግሞ እከሌት ናት ከዚሁ ማለት ነው ከኢትዮጵያ ኢትዮጵያ ቴሌቪዥን ነው ኢትዮጵያ ቴሌቪዥን እዛው የሚሰራ ሰው ነው አይ የምትቀበለውና የምታመጣው ኦኬ እሷ ናት ያጽፍ ምናምን ብላ እሺ ተመጣና የሆነ በር ላይ ሳገኝ ምናምን ነገር አለቃችን ደግሞ አንድ አይነት ጽሁፍ በየሳምንቱ ካመጣች መንገድ ላይ ድንገት እንዴት ታገኛለች ትውቀላት እሱ ነገር ነው ጣላት አላችሁ ምናምን ስለ አይ ይኖራል እዛ ማንነቷን አወቀን ቢሮ ውስጥ አንድ ላይ ነን እኮ አብረን ምን በላ ማለት ነው ከዛ ምናልን አባይ ለአንተም ትምህርት ይሆናል ለከ አዳም እሺ ከዛ አወቅናትና አብረን ነው አንድ ዘፈና ወጣን እስኪ ስንዘፈን እናፍቴን አዳምጡናል ቢሮ ውስጥ ደሞ ዘፋኞች ናቸው ናም ተባለ ሁሉም ስራቸውን ተው መጻፋቸውን ተው ቁጭ ቁጭ አረጉን እሺ አሉን በሩት ዘጋ ነው አንድ 10 ምናምን ነው ምን ሆነ ቢሮ ውስጥ ወረኛ የሚያውራ አመት ይደርድር እኛ ሰነናል ፍቅር በፍቅር ያፈርሳስበው የሸረበውን እኛ ማውቀናል ማልክተኛውን ሰው በሰው ነገር ምናልባት ባንዱ ይወታ አንዱ መልኮ ነሰረው ራሷ
እንዴ ይሄማ የኖአይ ነው ሲል አው ትንሽ ግጥሙን ለውጠ ነው አው ገብቷት ማለት ምሳም የለች ሞታለች ነብሷን ይማር አሜን አሜን ገፍቺ ገፍቺ ወስማ እሺ እና በእንደዚህ ያለፍ ነው ነው ማለት በአርቱ በእንትኑ አው እና አንተም አሁን በእንጀራም በምንም የሚመጣ ወይም ሊመጣ የሚችል ሊኖር ይችላልና መጋፋት አስፈልጋ አይደለም ትልቁ ነገር ላንተ ምን ነግረህ ማውቁ ላይ ነው ወይ እንትን ሚሊዮን ሰው ማቁጥሩ እና ያጻፋ ሰው ግን እንዳትሆን ለፍጹም አጻፋ እንዳትበልስ ለሁሉም ነገር እግዚአብሔር ፈራጅ ከላይ ስላለ አንተ ፈራጅ እንዳትሆን ጣላትን ማቁጥሩ ነው ግን ያጻፋ ሰው እንዳትሆን በስራ ብለጥ በእውቀት ብለጥ በፍቅር ብለጥ ዝቅ በማለት ብለጥ ከዛ በኋላ ዝቅ የሚያደርግልህ አምላክ ስላለ ፈጣሪ ስላለ ተበድል ተቀጥላለህ ማለት ነው። በጣም ይገርም ነው። ደሬ አሁን ደርዳሬቲው ብለን እንግዲህ ሁላችንም ሰብስክራይብ አድርገን ክሊክ ያደርገን ሼር ያደርገን እየሳቀን ነው። በደርዳሬቲው በጣም ብዙ ስራዎች በሚገርም ፍጥነት እና ወዲ ኢንተርቪው አለ ወዲ ትረካው አለ ወዲ ድራማ አለ ወዲ ስታንድ አፕ ኮሜዲ አለ እና እንዴ ነው ደስተኛ ነህ አሁን እየሰራው ባለው እንዴ በጣም እንጂ እጅግ በጣም እንጂ ምን መሰለ እኔና ሀብቴ አሁን አንተ በመተለው ወይም እና ስራ ባልደረቦቹ ወይም ደሞ ሌላው ተመልካች እሺ በሚያው ልክ ያልሰራን ይቆጨኛል እኔና ሀብቴ ሩጫ ላይ ነበር ሩጫ ላይ ሆነን ነው ስንሰራ ነበር ብዙዎቹ እናንተ ተዝናናችሁባቸው ዝግጅቶች በሩጫ ያሰራናቸው ናቸው የጥሞና ጊዜ ያልተወሰደባቸው ለአልባሳት ትኩረት ያልሰጠንባቸው ለሜካፕ ትኩረት ያልሰጠንባቸው ኤሪያውን መቼቱ እንትኑ ትኩረት ያልሰጠንባቸው እንደወረደ ነው የምንሰራው እግዚአብሔር ይመስገን የኢትዮጵያ ህዝብ እንደወረደ ነው የተቀበለ ለዚህ አመሰግናለሁ እና በዛን ጊዜ ቆጨኝ ነበር እኔና አብቴ ባለን አቅም አልሰራን ባለን ፖቴንሻል አልሰራን መፍጠር እንችላለን ምንም ነገር አይተን አሁንም ታቀኛለህ ምንም ነገር አይተን መፍጠር ምንም ነገር አይተን የሆነ ነገር በሚቀጥለው ቀን ልናቀርብልህ እንችላለን አዎ ያኔ በዛ ሩጫ ውስጥ ስንሰራ በነበርንበት ጊዜ ባክነናል ብዙ ያልሰራናቸው ነገሮች ነበሩ አሁን ላይ ደርዳሬቲው ቢየስም ያ የባከነው ጊዜ ቆጨኝ ስለነበረ አድምቼ እሰራለሁ በደንብ አድርግ መቼን የሚሰራው የሚለውን ነገር በቃ ፊቴ ካሜራ የሚወስድብኝ አካል የለም በትራንስፖርት የለም የምቀረጽበት ቦታ ችግር የለም ያንን ሁሉ ችግር ተቀርፎ ዛሬ ላይ ጊዜን ወስጄ አስቤ አብሰልስዬ ይሄ መሆን አለበት ብዬ እንድሰራ ሁኔታዎች ሲመቻቹ ስታፎቼ ጋር ከኔ ጋር ከነስከዳር ጋር ስሰራ ደስ ብሎ ነው የምሰራው የደርዳሬቲው ዋንኛ አላማ ወደ ኋላ ተመለሰን ያንን ዘመን እናስታውሰው የተሰሩ ስራዎች አሉ ሰርተናቸው እኔ ያረካውባቸው ሀብቴም ያረካባቸው በሩጫ የሰራናቸው ዛሬ ላይ ፋሲሊቲ ሁሉ ሪሚሌት ቴክኖሎጂ ተሟልቷል የተወሰኑትን እንደገና እየሰራዋቸው በዛ መንፈስ በዛ ስሜት እንደገና ወደ ኋላ ያለውቱን ነገሮች ያስታውስን ስንሰራ ያሁኑ ትውልድ አብዛኛው ያውቃል አብዛኛው ያውቃል ኦኬ አብዛኛው ስለማያውቃል ያንንም እንዲያስታውስ ወላጆቹ ናቸው የሚያስታውሱት አባት እናት ታላቅ አጎት አክስት እናም ነው የሚያውቁትና ይሄ ትውልድ እንዲያስታውስ ወደ ኋላ መለስ ብለን እነዛን ነገሮች ከዚህ ዘመን ጋር ደግሞ የሚዋሃዱ የሚስማሙ ነገሮችን ጨማምሬ ነው እየሰራሁት በጣም ደስተኛ ነኝ ደሞ ጫላው ጥሩ ደስ ይላል ለምን ዲዚ ለምን ለዘመናት ማንንም እየለጠፈ አገኘበት እኛ ቁጫለን አሁን እኛ ስንሰራ ደሞ ሰው ገንዘብ ሊያገኝ ምናምን ማን ነው ገንዘብ የሚጠላ በለፋህበት የፈጠራት እኔ በለፋሁበት ማንንም እየለጠፈ ማንንም እንደፈለገ ሲሆን ትከክ እና ዛሬ ልታገኝ ስትል በቃ ያኔ ውሽ እነዚህ ሰዎች ማንንም ይብላ አሁን ደሞ ሰሰራ ደሞ እንዴ ይበሉ ይሄን በጣም ኳስጋሪ ነው እንደው ምን ማረግ ያ እንደዛ አይነት ሰዎች አይጠፉም ሁሌም ያው እነሱ ያሉ ናቸው ተተራጀ ሲሆን ያሉ በሚገባ ዳሬ ዳርዳር ዩቲዩብ አሪፍ የኮሜዲ አማራጭ ነው በቃ አሁን ዩቲዩብ ላይ ከደበረኝና መሳቅ ከፈለኩ
ደርዳር ዩቲዩብ ብዬ ነው ሰርች ማድረገው። ደብ አንተ እንደዚህ ካልከልኝ በጣም ነው ማመሰግነው። በጣም ፎሎወር ስላለ አዳምጡት እንዴ በሚገባና አረ አዳምጡት። በዚህ አጋጣሚ ሲደብራችሁ መሳቅ የምትፈልጉ የደረጃ ስራዎች ሁልጊዜ በከታተል የምትፈልጉ የዶንኪ ቲዩብ ቤተሰቦች አሁኑኑ እዚህ ሊንኩንም ከስር እናስቀምጣላችኋለን። ክሊክ አድርጋችሁ ደርዳር ዩቲዩብን ሰብስክራይብ አድርጉና ደረጃን ተከታተሉልኝ። ወደ ቀጣዩ ክፍል ከማለፋችን በፊት ቀጣዩ ክፍል ምን ያህል አስቂኝና አስደሳች እንደሆነ ለቅምሻ እዚህኛው ክፍል ላይ አንድ ጥያቄ ጠይቃለሁ። በቀጣዩ ክፍል በጣም ብዙ ነው እናንተ ስንጫወት የነገርከኝ ማህበራዊ ገጠመኞች ነው ማነሳው። እሺ አሁን አንዷን ጫራ አርገን ይሄኛውን እንጨርሳለን። እሺ ዳሬ ብዙ ጊዜ አለ ለምሳሌ ከልብ ማንላቸው ነገሮች አሉ ተላለ ከልባችን ማንላቸው አንዱ ምን ነው እንዴ እንብላ ሲል ድብና አርጎርቦኛል እኮ አይ አሁን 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 እዚህ በላሁኝ የሚለው እንብላ የሚለው ያው ባህላችን ስለሆነ ነው። እስቲ ሄደን አጠገቡ ሁለት ጉረስ ምንድን ነው ያዘዝከው? ያው ግን ባህላችን ስለሆነ ነው እንብላ ባህላችን ስለሆነ እንብላ እንብላ ይባላል። እንቢም እንደሚባል ስለሚያቅ ነው እንብላ የሚለው በኮንፊደንስ። አዎ እንብላ ያ ይሄኛውም አይ ነብሱን የማረጃ ስፋይ ካሳ በጣም ለዚህ ኢንስፓየር ያደረገኝ እሱ ነው። እንብላ የሚሉት ሰዎች በጣም እንትን የሚሉት ስለነበረ አንዴ እናት ጓዳ ቁጭ ብለን የሆኑ ሰውዬ በጣም ርቦታል ተስፋዬ፣ ሰውዬው ደግሞ ምን የመሰለ ክትፎ በምናምን በዶሮ ወጥ ነው ምናምን አድርጎ ነው እና ተስፋዬ አይቶታል ዶሮ ወጡ ምናምን። ከዛ ሰውዬው ዞረና ተስፋዬን እንብላ ሲለው አይ ሰሞኑን በላው እና እንዲለው እኮ ነው ሰሞኑን በላው ካለ ይሞታል እና እንዲለው ነው እንዲ አላለው አላለው ምሳይን እንብላት እንዳለው ልጅ ማለት ነው። ተመልካቾቻችን በቀጣዩ ክፍል ከደሬ ጋር እንዲህ አይነት ማህበራዊ ገጠመኞች እኔ እና እሱ ስንጫወት ብዙ ጊዜ እኔ ኖት ይዛለሁ እና ከነዛ ገጠመኞች እያስታወስኩት እምንስቅበት ክፍል ይሆናል። እንግዲህ ደርዳሬንም ዶንኪቲቭንም ሰብስክራይብ እያደረጋችሁ ሳቅና ጨዋታ ይድራላችሁ። መልካም በዓል ይሁንላችሁ። በቀጣዩ ክፍል እስከምንገናኝ ሰላም ክረሙ። የማገዳው ፀሐይ ብራን ሲሆን ምድርና ሞላ ባለ በህይወት ጉዞ ውስጥ ለነፍሶት ከተራራ ወርዶ ከምንጩ ሲቀዳ በነፍሶ እርካታ ተፈራ ተፈራ